ከሀገር ውስጥ መረጃችን ስንጀምር የኢትዮጵያ ብሔራዊ ቡድን በሴካፋ ላይ አንበሏን አሳውቃለች በቀጣይ ሳምንት ቅዳሜ የሚጀመረው የሴካፋ የምስራቅና መካከለኛው አፍሪካ ሻምፒዮና የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በኢትዮጵያ ንግድ ባንክ ሜዳ ላይ ልምምዳቸውን አጠናክረው በመስራት ላይ ይገኛሉ በቀጣይ ሳምንት ለሚጀመረው ይህ ተጠባቂ ውድድር የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አቡበከር ናስረን በአንበልነት እንደሚመራ ነው ለማወቅ የተቻለው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በመጪው ሰኞ ውድድሩ ወደሚካሄድበት ባህርዳር ከተማ እንደሚያቀናም እንደሚጠ በቅነው የተገለጸው ወደ አጫጭር የዙውር ዜናዎቻችን ስናልፍ የፕሪሚየር ሊጉ ሻምፒዮኖቹ ማንቸስተር ሲቲዎች የሰርጂዮ አጉሮን ተተኪ በማፈላለግ ላይ ሲገኙ ኤርሊንግ ብራውት ሃላንድ ሃሪ በሲቲ እይታ ውስጥ ከገቡ ተጫዋቾች መካከል መሆናቸው የሚታወስ ነው አሁን ላይ ግን አሰልጣኝ ፔፕ ጋርዲዮላ በሰጡት አስቴት ምክንያት የሁለቱ አጥቂዎች የዝውውር ሂሳብ መናር ወደ ክለቡ ለማምጣት የማይታሰብ መሆኑን ገልጸዋል በተጠቀሱት ዋጋዎች ምንም አይነት አጥቂ አናስፈርምም ይህ የማይቻል ነው አቅም የለንም ሲሉ ፔፕ ጋርዲዮላ አስቴታቸውን ሰጥተዋል ይህንንም ተከትሎ እንግዲህ ማንቸስተር ሲቲዎች ለሃሪ ያቀረቡት ያቀረቡት መቶ ሚሊየን ፓውንድ ውድቅ መደረጉ ይታወሳል በስፐርሶች ስፐርሶች ከዚህ ተጫዋች 150 ሚሊዮን ፓውንድ የሚፈልጉ ይሆናል ይህንንም ተከትሎ ማንቸስተር ሲቲዎች በዘንድሮ የዝውውር መስኮት ላይ ምንም አይነት አጥቂ ላይ ያስፈርሙ ይችላሉ የሚለው ዜና በስፋት እየተገለጸ ይገኛል ሰርጂዮ ራሞስ በይፋ ፓሪ ሰን ጀርሜንን ተቀላቅሏል ስፔናዊው የመሃል ተከላካይ ከ16 ዓመታት የሳንቲያጎ ቤርናቢው ቆይታ በኋላ ፓሪ ሰን በይፋ መቀላቀሉ ተገልጿል ሰርጂዮ ራሞስ በፓሪስ ጀርሜን ቤት የአራት ቁጥር መለያን የሚለብስ ይሆናል ራሞስ እንግዲህ በፒስጂ ቤት ከቀድሞ የቡድን አጋሮቹ ከአንሄል ዲማሪያ አሽራፍ ሐኪሚ ና ኬለር ናቫስ ጋር ዳግም የሚገናኝ ይሆናል የተባለው ማንቸስተር ዩናይትዶች ኤድዋርዶ ካማቪንጋን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ ቀጥተኛ ግንኙነቶችንም መጀመራቸውን የተገለጸው ሬንስ ከልጁ 30 ሚሊዮን ፓውንድ ይፈልጋል በመጪው ክረምትም እንግዲህ ካማቪንጋን በነፃ ከሚያጡት ልጁን የመሸጥ ፍላጎት እንዳላቸውም ክለቡ አስታውቋል አርሰናል ለፈረንሳዊ የመሀል ሜዳ ተጫዋች ሆሳም አዋር ለዝውር ጥያቄ ሊዮን አቀርቧል ተብሏል በሁለቱ ክለቦች መካከል ውይይቶች በጥሩ መንገድም እየሄዱ ይገኛሉን የተባለው አርሰናል እንግዲህ ይህንን ተጫዋች ለማስፈረም በዘንድሮ የዝውውር መስኮት ብቻ ሳይሆን ባለፉት የዝውውር መስኮቶችም ከፍተኛ ጥረት ሲያደርግ ነበር ነገር ግን እስካሁን ረስ አልተሳካለትም ምናልባት በዘንድሮ የዝውውር መስኮት ሊሳካለት ይችላል የሚለው የብዙዎች ግምት ሆኗል ቼልሲዎች አሁን ላይ ለኤርሊንግ ብራውት ሃላንድ እስከ 150 ሚሊዮን ፓውንድ ድረስ ለማውጣት እያጤኑ ይገኛሉ ምንም እንኳን አሁንም ቢሆን ቼልሲዎች ከ135 ሚሊዮን ፓውንድ በላይ ለማውጣት አልወሰኑም የተባለው ይህ ተጫዋች እንግዲህ ቲሞ ቨርነር በቼልሲ ቤት እያሳልየ ያለው ደካማ አቋመን ተከትሎ እንግዲህ ቼልሲዎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው ከሱ በተጨማሪ ደግሞ ሃሪኬን ና ሮሜሎ ልካኩም በቼልሲ ራዳር ውስጥ የሚገኙ ተጫዋቾች ናቸው የኢንተር ሚላኑ አሰልጣኝ የሆነው ሲሞኔ ኢንዛጊ እንደ አችራፍ ሐኪሚ ሁሉ ሌሎች ክለቡን ለሴሪኤ ሻምፒዮንነት ያበቁ ተጫዋቾችን ማጣት እንደማይፈልጉ ገልጸዋል። ሮሜሎ ሉካኩ ስሙ በተለይም ከፕሪምየር ሊጉ ክለቦች ጋር በስፋት ብያያዝም የእቅዴ አንዱ አካል ነው ከኛ ጋር ይቆያል ሲሉ አሰልጣኙ ገልጸዋል ሌላኛው አርጀንቲናዊ ኮኮብ ላውታሮ ማርቲኔዝ ደግሞ ውሉን ለማራዘም ድርድር ላይ ይገኛል የተባለው አርሰናል የብራይተኑን ወጣት ተከላካይ ቤን ዋይትን ለማስፈረም አንድ እርምጃ ብቻ ቀርቶታል የተባለ በኋላው ዝውውሩ ከዩሮ 2020 መጠናቀቅ በኋላም ደግሞ ይፋ እንደሚደረግ ነው የተጠበቀው ተጫዋቹ በግል ጥቅማ ጥቅሞች ላይ ከአርሰናል ጋር ከስምምነት መድረሱን በስፋት ተነግሯል ኢንተር ሚላን የተጫዋቹን የአሌግዛንደር ኮላሮቭን ውል አራዝሟል ተብሏል ተጫዋች እንግዲህ በቀጣይም በኢንተር ሚላን ቤት የሚቆይ ይሆናል ዩሊያን ኔግልስመን የባየር ሚኒክ አሰልጣኝ ከሆነ በኋላ የመጀመሪያ ቃለመጠይቁን ትላንትና ለሚዲያዎች ማድረግ ችሏል ማንቸስተር ሲቲ የ26 ዓመቱን እንግሊዛዊ የክንፍ መስመር ተጫዋች ራሂም ስተርሊንግን በዚህ ክረምት የመሸጥ እቅድ እንዳላቸው ተዘግቧል ነገር ግን አሰልጣኙ ፔፕ ጋርዲዮላ ግን የሪያል ማድሪድ ኢላማ የሆነውን ስተርሊንግን በኢቲሃድ እንዲቆይ ይፈልጋል ነው የተባለው ከዚህ በተጨማሪ ማንቸስተር ሲቲዎች ይህንን ተጫዋች ለሃሪኬን ዝውውርም እንደ አንዱ አካል አድርገው ማዘዋወር ይፈልጋሉ ባርሴሎናዎችም ይህንን ተጫዋች ለማስፈረም ፍላጎት አላቸው አሰልጣኝ ፔፕ ጋርዲዮላ ግን በቡርኑ እንዲቆይ ነው ፍላጎት ያለው በዩሮ 2020 ከእንግሊዝ ብሔራዊ ቡድን ጋር ድንቅ ጊዜን እያሳለፈ የሚገኘው እንግሊዛዊ አማካይ ኬቨን ፊሊፕስ በሊድስ ዩናይትድ እጅግ በጣም ደስተኛ መሆኑን የገለጸው የመልቀቅም ፍላጎት የለውም ሲል ወኪሉ ሀሳቡን ሰጥቷል ቼልሲና አርሰናል ሁለቱም ክለቦች ቡርኪና ፋሶዋዊውን የ22 ዓመቱን የባየር ሊቨርኩሰን የመሀል ተከላካይ ኤድሞንድ ታሶባን ለማስፈረም እየተከታተሉ እንደሚገኙ ተገልጿል ነገር ግን ተጫዋቹን አንድ ጋዜጠኛ ስለዚህ ጉዳይ አናግሮት ነበር አስቴቱንም ሰጥቷል ምንም አይነት ነገር የለም በይፋም የመጣ ነገር የለም እና በጀርመኑ አዲሱን ሲዝን እጀምራለሁ ሲል ነው አስተያየቱን የሰጠው አስቶን ቪላዎች የ 2 አመቱን እንግሊዛዊ አማካይ ኤሚል ስሚዝ ሮውን ለማስፈረም ለአርሰናል ያቀረቡት ሁለት ጊዜ ጥያቄዎች ውድቅ ቢደረግባቸውም ሶስተኛ ጥያቄ ለማቅረብ ፍላጎት እንዳላቸው ተገልጿል በሶስተኛው ዙር ጥያቄ ግን ተጫዋቹን የግላቸው እንደሚያደርጉ ሀሳብ አለቸው ተብለዋል ቪላዎች እንግዲህ አማካያቸውን ጃክ ግሪሊሽን ለማንቸስተር ሲቲ ያሳለፈው ይሰጣሉ ተብሎ የሚጠበቁት ቪላዎች እንግዲህ የሱ ተተኪ እንዲሆንላቸው የተለያዩ አማካዮችን እየፈለጉ ይገኛሉ ከእነዚህ መካከልም ኤሚል ስሚዝሮው አንደኛው ተጫዋች እንደሆነ ነው የተገለጸው ባርሴሎና ፈረንሳዊውን የፊት መስመር ተጫዋቻቸውን አንቷን ግሪዝማንን ለቼልሲ እንዲያስፈርሙት ሊያቀርቡት ይችላሉ የተባለው በምክንያትነትም የቀረበውም የካታሎኑ ክለብ የሊዮኔል ሜሲን ኮንትራት ለማደስ የ30 ዓመቱን ኮኮባቸውን ደሞዝ ከመዝገባቸው ላይ መቀነስ እንደሚፈልጉን የተገለጸው ባርሴሎና እንግዲህ የሊዮኔል ሜሲን ኮንትራት የሚያራዝም ከሆነ አንቷን ግሪዝማንን ለሌሎች ክለቦች አሳልፎ ሊሰጥ እንደሚችል የተገለጸው የባርሴሎናው ፕሬዚደንት ዩሃን ላፖርታ ስለ ሊዮኔል ሜሲ የኮንትራት ሁኔታ ስቴታቸውን ሰጥተዋል ሁሉ ነገር በመልካም እየሄደ ነው ማለታቸው ነው የተነገረው ማንቸስተር ዩናይትድ ና አርሰናል በአሰልጣኝ ሮናልድ ኪዩመን የማይፈለገውን ፈረንሳይ የ ሰባት ዓመት ተከላካይ ሳሙኤል ኡምቲቲን ለማስፈረም እየተመለከቱ ይገኛሉ ባርሴሎናዎች እንግዲህ በዘንድሮ የዝውውር መስኮት ይለቃሉ ክለቡን ተብሎ ከሚጠበቁ ተጫዋቾች መካከል ይህ ፈረንሳይ አንዱ ነው ፊሊፕ ኩቲኒዮ ሌላኛው ተጫዋች ነው እንዲሁም ደግሞ ሰርጂ ሮቤርቶንም ይለቃሉ ተብሎ ይጠበቃል ነገር ግን ሳሙኤል ኡምቲቲ ማንቸስተር ዩናይትድ ና አርሰናሎች ፍላጎት እንዳላቸው ተገልጿል ሞሮኮዋዊው የመስመር ተጫዋች የሆነው አችራፍ ሐኪሚ ከኢንተር ሚላን በቋሚ ዝውውር ፓሪስ ሰን ጀርሜንን ተቀላቁሏል ፓሪስ ሰን እንደ ዘገባው ከሆነ እንግዲህ ሚራፍ ሐኪሚን በአምስት ዓመት ኮንትራት ክለቡን መቀላቀሉን ይፋ አድርገዋል ፒኤስጂ ለዚሁ ዝውውር 60 ሚሊዮን ዩሮ ለኢንተር ከፍሏል የተባለው በተጨማሪም 11 ሚሊዮን ዩሮ የተጫዋቹ ብቃት እየታየ የሚከፍሉ ይሆናል የአችራፍ ሐኪሚ ዓመታዊ ደሞዝ በፓሪሰን ጀርሜን ቤት 8 ሚሊዮን ዩሮ ተጨማሪ ጉርሻ እንዳለውን የተገለጸው ኢንተር በ2020 ክረምት ላይ ሐኪሚን ከሪያል ማድሪድ በማስፈረም 41 ሚሊዮን ዩሮ መክፈላቸው የሚታወስ ነው ቶተናም የሳውዝምተኑን የመሃል ተከላካይ ጃኒንግ ቬስተርጋርድ ጋር ድርድር ላይ መሆናቸው ተዘግቧል የ28 ዓመቱ ወጣት ተጫዋች እንደ አውሮፒያኑ አጣጠር እንግዲህ በ2018 ከቦሪሲያ ሞንቼግላድባ ከመጣ ወዲህ በፕሪምየር ሊጉ መደነቅ የቻለ ሲሆን በዩሮ 2020 ውድድር ላይም ደግሞ ለዴንማርክ ኮኮብ ሆኖ ታይቷል ጁዋን ሉጂ ዶናሮማ ፓሪ ሰንጀርሜንን በነፃ ዝውውር ተቀላቅሏል የህክምና ምርመራውም ተጠናቋል ተጫዋቹ ከዩሮ ሀያ በኋላ ይፋ የሚደረግ ነው ይሆናል የተባለው ተጫዋቹ እንግዲህ በዘንድሮ የአውሮፓ ዋንጫ ድንቅ እንቅስቃሴን ማሳየቱ የሚታወስ ነው እንግዲህ ለፍጻሜ አልፋለች ሀገሩ ጣሊያን በፍጻሜው ጨዋታ ላይም ከሚጠበቁ ተጫዋቾች መካከል አንዱ እንደሆነ ነው በስፋት የተነገረው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ የዝውውር እንዲሁም አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር ስላደመጣችሁን ስለተከታተላችሁን ስለ ልን ይህን ብታደርጉ ይህን ብትጨምሩ ስላላችሁንም ከልብ እናመሰግናለን ለቻናላችን አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን ቪዲችንን ከወደዳችሁት ላይ ከማድረጋችሁን አትርሱ እስከዛው ድረስ ግን ሰላም ፍቅርና እናጤናለን ለን ተመኘው መልካም ቀን ይሁንላችሁ